አስደንጋጭ መረጃ ከወደ ኢስታንቡል ቱርክ ተሰማ። የኢትዮጵያ አየር መንገድ የበረራ አስተናጋጅ ሆነችው ሰላማዊት እጅጉ ባደራ ወደ ቱርክ የወሰደችው ሁለት ስሎች ላይ ኮካይን ተገኝቶባታል። ታናሽ እህቷ ቤቴልሔም እጅጉን እንደተናገረችው ሰላማዊት በአሁኑ ወቅት በቱርክ ከተማ ኢስታንቡል 1.6 ኪሎ ግራም የሚመዝን ኮኬን የተባለውን አደንዛዥ እጽ ይዛ ስትገባ ተገኝታለች በሚል ከታሰረች 13 ቀናት አስቆጥራለች። በኢስታንቡል አየር ማረፊያ ስትደርስ በቁጥጥር ስር የዋለችው ሰላማዊት እጅጉን ወደ አገሯ ለመመለስ በአየር ማረፊያና ከሚገኙም የጸጥታ ኃይሎች ጋር የውጭ ጉዳይ ሚኒስቴር ጋር ለመደራደር በቱርክ የሚገኙ የኢትዮጵያ ኤምባሲና ቆንስላ ከፍተኛ ጥረት ቢያደርጉም ሊሳካ እንዳልቻለ አቶ ወንድሙ ገዛኝ የኢስታንቡል ቆንስላ ገልጸዋል። ስለ ክስተቱ ከቤተሰቦቿ የተሰማው ዕለቱ ረቡዕ መጋቢት 15 2013 ዓ.ም ነበር። በኢትዮጵያ አየር መንገድ የበረራ አስተናጋጅ የሆነችው ሰላማዊት እጅጉን ወደ አመሻሹ 4 ሰዓት ላይ ነው ወደ ቱርክ የበረረችው። ከዚህም ቀደም ብሎ ግን አንዲት ሴት ሁለት በቆዳ የተሰሩ ባህላዊ ስዕሎችን በአደራ እንድታደርስላት በስልክ ጠየቀቻት። ቤቴልሔምም እንደምትናገረው እህቷ በወቅቱ አልወስድም በማለት አንገራግራ የነበረ ቢሆንም ሁልጊዜም የምትልካቸው ስዕሎች እንደሆኑ ግለሰቧ ነግራ አገባባቻት። በዕለቱም ስዕሎቹን ወስጄልሽ ለው ያለቻት ግለሰብ ጠብቅኝ አሁን እልካለው እያለች እንዳስረፈረችባትና የኢትዮጵያን የአየር መንገድ ሰርቪስ መኪና እንዳመለጣት ታስታውሳለች። በመጨረሻም ግለሰቧ እንደምታደርስ ሰዓትና መኪናም እንደምትልክ ትነገረቻት። መኪናውን ይዞ የመጣው የደወለችላት ግለሰብ ሳትሆን ሌላ አሽከርካሪ ነበር። ሁለት በቆዳ የተወጠሩና ዳራቸው ጸጉር ያላቸው ባህላዊ ስዕሎችን ግለሰቡ ሰጣት። አርፍዳም ስለነበረ እቃውን ለማየት ሆነ ለመፈተሽ ጊዜው እንዳለ የምትናገረው ቤቴልሔም ሻንጣው ላይ አስገብታ ወደ በረራው አቀናች ትላለች። አዲስ አበባ አየር ማረፊያ ምንም ያላጋጠማት ሰላማዊት ኢስታንቡል ስትደርስ በቁጥጥር ስር ዋለች። ስለ ጉዳዩ ምንም እንደማታውቅና ስዕሎቹ በአደራ አድርሽልኝ እንደተባለች ተናግራ ይቀበሏቸው የተባሉ ሰዎችም ብታስይዝም ግለሰቦቹ ሊያምኑ እንዳልቻሉ ቤቴልሔም አስረድታለች። ኢስታንቡል በቁጥጥር ስር ከዋለች በኋላም ፖሊሶች ወደ ፖሊስ ጣቢያ ሲወስዷት ለምን ለባለቤቷ መደወሏንና ያመጣሁት እቃ ውስጡ አደንዛዥ እጽ ነው ብለዋለች በማለት እያለቀሰች መናገሯን ከእህቷ ሰምቷል። በወቅቱ ምንም አይነት አደንዛዥ እጽ እንደነበረ እንደማታውቅና ምርመራ ከተደረገ በኋላ ነው ኮኬን መሆኑን አስታውቋ ለሁለተኛ ጊዜም ፖሊስ ለቃለ መጠየቅ ይዟት በወጡበት ወቅትም ፖሊሶቹ ለምን ለባለቤቷ ደውላለች። እስካሁን ድረስ ለቤተሰቦቿ ሁለት ጊዜ ብቻ ነው ማናገር የቻለችው። ስዕሎቹ በአደራ አድርሽልኝ ብላ የደወለችው ግለሰብ ጋር እውቅና አላቸው ወይም ተብሎ ለቀረበላት ጥያቄ ቤቴልሔም ስትመለስ እንደማታውቃትና በስልክ አንዲት ሴት እንደደወለችላት ትናገራለች። ከዚህ ቀደምም ቢሆን የበረራ አስተናጋጆች ወደ ተለያዩ ውጭ ሀገራት በሚጓዙበት ወቅት የአደራ እቃ አድርሱልኝ በማለት የተለመደ በመሆኑ ትንሽ ብር ተከፍሏቸው ማድረስ የነበረ አሰራር ነው ትላለች። በተለይም በኮሮና ቫይረስ ወረርሽኝ ምክንያት ሽሮ፣ በርበሬና ሌሎች እቃዎችን ይዘው መሄድ የተለመደ ቢሆንም ነገር ግን ስዕሎች ከዚህ በፊት ወስዳ እንደማታውቅ ትናገራለች። ከግለሰቧ ጋር በስልክ በምታወራው ጊዜ አምናታለች። እንዲህም አይነት ነገር ደግሞ በፍጹም አልመጣላትም፣ ያሰበችው አይመስለኝም በማለት ታስረዳለች። ከዚህ ቀደም የነበራት ልምድ በማስታወስ ፈሪ ናት ትላለች። ጓደኞቿንም ሆነ የስራ ባልደረቦቿን እቃ እንዳይወስዱም እንደምትከለክል ትጠቁማለች። ልብስ ወይም አንዳንድ ነገር ካልሆነ ከሌላ አገር ይዛ አትመጣም፣ ከዚህም ይዛ አትሄድም ስትል ታስረዳለች። ቤተሰቦቿ ኢትዮጵያ ውስጥ ደወለችላቸው የተባለችውን ሴት ድምፅ ከኢትዮ ቴሌኮም ለማስወጣት እንዲሁም የፌዴራል ወንጀል ምርመራ ቢሮን በመሄድ ስለ ግለሰቧ ዘርዘር ያለ መረጃ ለማግኘት ያደረግነው ሙከራ አልተሳካም። የፌዴራል ወንጀል ምርመራ ቢሮም ብዙ የለውም እንዳሏትም የምትገልጸው ቤቴልሔም ኢትዮጵያ ውስጥ ያሉትን ግለሰቦች መስፈልገን ነበር። እዚህ ያሉት ሰዎች እስር ብዙ ጥቅም እንደሌለውና እዛ ያለውን ማጠናከር እንደሚገባም ነግረውናል ትላለች። ሆኖም አሁንም የግለሰቦቹ ማንነት ለማወቅ ከፍተኛ ጥረት እያደረጉ መሆናቸውን አስታውቃለች። በወቅቱም የአንድ ዓመት ከሰባት ወር ልጆቿን እያባበረ የነበረው ባለቤቷ ከዚህ ቀደም በራይድ ስትሄድ ለጥንቃቄ ሲባል የታርጋ ቁጥሮቿን ይመዘግብ የነበረ ቢሆንም በዚህኛው ወቅት ግን ልጃቸው እያለቀሰ ስለነበር የታርጋ ቁጥሩን ሙሉ ማየት እንዳልቻለ ቤቴልሔም ታስረዳለች። በአሁኑ ወቅት ጠበቃ ቀጥረው ጉዳዩን እየተከታተሉ ሲሆኑ ጡት የሚጠባ ሕፃን ልጅ ስላላት የፍርድ ሂደቱ ኢትዮጵያ ውስጥ እንዲሆንና ሕፃኑም የሚታይበትን ሁኔታ እንዲመቻች እየጠየቁ ነው። ጠበቃቸውም 7000 ዶላር እንዲከፍሉም ተነግሯቸዋል። እሱንም
በአንድ ቤተሰብ አቅም የሚቻል ባለመሆኑ ገንዘቡን የማሰባሰብ ስራ እየሰሩ ነው። በሂደትም ሁሉም እውነት መውጣቱ አይቀርም። ነገር ግን ዋናው ነገር ኢትዮጵያ ውስጥ መታ የፍርድ ሂደቷን ብታይ ልጇን ማየት ብትችልም ጥሩ ነው ትላለች። የእስሯ ሁኔታ አጠቃላይ ቤተሰቧን አመሰቃቅሎታል የምትለው ቤተልሔም እናቷ በልጃቸው እስር ምክንያት ደማቸው ከፍ እንዳለና ልጇንም በለቅሶ አጠቃላይ ቤተሰቡን በሀዘን ላይ ይገኛል ትላለች። ሰላም በአርባ ምንጭ ዩኒቨርሲቲ በኤሌክትሪካል ምህንድስና 4 ዓመት ተምራ መጨረሻ ዓመት ላይ በተለያዩ ምክንያቶች አቋርጣ የኢትዮጵያ አየር መንገድ ተቀላቅላለች። በበረራ ማስተናጋጅነት ለ7 ዓመት ያህል ሰርታለች።